ዛሬን የማገለግለው እግዚአብሔር በመንፈሴ ውስጥ ያስቀመጠው የእግዚአብሔር ቃል ሐሳብ ቃል ይወጣበት ይበልጣል። አሜን። የስብከቴ ርዕስ ቃል ይወጣበት ይበልጣል። አሜን አሜን አሜን። ቃል ይወጣበት አሜን ይበልጣል። ከብዙ አሜን። ቃል ይወጣበት ይበልጣል። አሜን። ሁላችንም የምናውቀውን የእግዚአብሔርን ቃል ሁለተኛ ነገሥት ምዕራፍ 5 ቁጥር 10 አንድ ቁጥርን ብቻ አንብብ። የስብከቴ ርዕስ ቃል ይወጣበት ይበልጣል። ቃል ይወጣበት የተነገረበት አሜን ይበልጣል። አሜን። ሃሌሉያ። ስለዚህ ምጽፉ ሰዎች፣ ማስታወሻ የምትይዙ ሰዎች፣ በአሜሪካ፣ በእስራኤል ሀገር፣ በአረቡ ምድር፣ በየትኛው ዓለም ውስጥ ያላችሁ አሁን ይህን ላይቭ ቀጥታ ላይቭ እየተከታተላችሁ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የስብከቴ ርዕስ እግዚአብሔር ስትጸልይ በመንፈሴ ውስጥ ያስቀመጠው ቃል ያለው አሜን አሜን። ሁለተኛ ነገሥት ምዕራፍ 5 ቁጥር 10 ጀምሮ ያለውን አንድ ቁጥር ላንብብ። መጽፉ ወይም ምሰሙኝ፣ በየትኛውም ዓለም ውስጥ ኤርትራ ያላችሁ፣ እስራኤል ሀገር ያላችሁ፣ እንግሊዝ ያላችሁ፣ አሜሪካ ያላችሁ፣ አውስትራሊያ ያላችሁ፣ በየትኛውም ዓለም ዙሪያ ያላችሁ አሁን ይሄን የላይቭ ፕሮግራም እየተከታተላችሁ ያላችሁ ወገኖቼ በሙሉ ይሄ ቃል በዘራችሁ በዘመናችሁ ላይ ይፈጸማል። አሜን። ስለዚህ ቁጥር 10 ነስ ይላል፣ ኤልሳም ሂድ በዮርዳኖስ 7 ጊዜ ታጠብ፣ ስጋህም ይፈወሳል፣ አንተም ንጹህ ትሆናለህ ብሎ ወደ እርሱ መልእክተኛ ላከ። ንዕማን ግን ተቆጥቶ ሄደ፣ እንዲህም አለ፣ እነሆ ወደ እኔ የሚመጣ ቆሞም የአምላኩን የእግዚአብሔርን ስም የሚጠራ የለምጹንም ስፍራ በእጆቹ ዳሶ የሚፈውስ መስሎኝ ነበር። ና ወንዞቹን በጣም ደረደራቸው፣ የደማስቆ ወንዞች፣ አባናና ፋያለ ብቻ የእስራኤል እያለ ይቀጥላል። አጭር ጸሎት እንጸልይ። በሰማይ በምድር የወደድከውን የማድረግ አቅም ያለ ጌታ ሌባሮሳ የተናገርከውን ሁሉ በስጋ ለባሽ ሕይወት ላይ እየፈጸምክ ቀንበር የምትሰብር፣ እየፈጸምክ የተዘጋን የምትከፍት፣ እየፈጸምክ የተቋረጠን የምትቀጥል ጌታ በዚህ ቃል እውነት ይሄን ቃል በሚሰሙ ሁሉ ላይ በየትኛውም ዓለም ውስጥ ሆነው ጌታ ሆይ ቃልን በሚሰሙ ሁሉ ላይ የመንፈስ ዝናብ የቃል ኃይልና ጉልበት በኢየሱስ ክርስቶስ የታሰሩበትን እስራት እንዲበጣጥስ በሽታቸውን እንዲመታ መርገማቸውን እንዲሰብር ቃል በስልጣንና በኃይል እንዲመጣ በኢየሱስም ለምነናል። አሜን። ታምራትና ድንቅ በሕይወታችን ላይ ይሆን። አሜን። ጊዜያችን በስም የተባረከ ይሁን። አሜን። በጌታ በኢየሱስ ክርስቶስ ጌታ ስም የምሰብክበት የስብከቴ ርዕስ ቃል ያለው ይበልጣል። አሜን። ይህን ታሪክ ከቁጥር አንድ ጀምሮ ስናነብ ስለ ንዕማን መጽሐፍ ቅዱስ በጣም ትልቅ ሰው እንደሆነ፣ ጀነራል እንደሆነ፣ አንቱ የተባለ ሰው እንደሆነ፣ መሪ እንደሆነ ይናገራል እና ይናገራል ስለ ሰውየው ስለ ንዕማን ከቁጥር አንድ ጀምሮ ስታነቡ ማን እንደሆነ፣ ምን አይነት ሰው እንደሆነ፣ በምን አይነት ሁኔታ ውስጥ የሚኖር እንደሆነ መጽሐፍ ቅዱሳችን ይናገራል። ጀነራል እንደሆነ፣ አለቃ እንደሆነ ይናገርና ነገር ግን ቁጥር አንድ ላይ ስታነቡ መጨረሻ አካባቢ ነገር ግን ለምጻም ነበር የሚል ቃል አለ። ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ነገር ግናችሁን በሙሉ በተአምራዊው ጌታ ስም እነቅለዋለሁ። አሜን። ነገር ግን የሚባለው ነገር አፍራሽ ናቸው። ነገር ግን በአረፍተ ነገር ውስጥ ነገር ግን ከገባ አፍራሽ ነው። ስለዚህ ሰውየው ማንነት እያደናነቀ መጽሐፍ ቅዱስ ጀነራል ነው፣ ታላቅ ሰው ነው፣ አያለ የጦር መሪ ነው፣ በጣም ብዙ ነገር እያወራ ይመጣና ነገር ግን ምንድን ይላል? ለምጻም ነው ይላል። ለምጽ ማለት መጽሐፍ ቅዱስ በብዙ ቦታ ብዙ ነገር ይናገራል። ለምጻም የሆኑ ሰዎች መቼም በነፃነት የሚገቡ የሚወጡ አይደሉም። በህይወታቸው ውስጥ የሰቀቀን ህይወት አለ። በህይወታቸው ውስጥ የፍርሃት ህይወት አለ። በህይወታቸው ውስጥ ድፍረት አይገኝባቸውም። ይሄ ብቻ አይደለም። ለምጽ ያለበት ሰው መጽሐፍ ቅዱስ ሲናገር ከህብረተሰቡ ጋር አይቀላቀልም ይላል። የቆዳ በሽታ እንደሆነ ብቻ ብዙ የሚናገረው ነገር አለ። ሰውየው ላይ የተጣበቀበት ነገር አለ። ነገር ግን ይልና ለምጻም ነበር ይላል። ለዚህ ለምጹ መፍትሄ ፈለገ ይላል እና መፍትሄ ፈለገ። ያው እንግዲህ እንደምናውቀው ችግር ሲመጣብን ነቢይ እንፈልጋለን። ችግር ሲደርስብን ወይ በሽታ ሲመጣብን ሐኪም እንፈልጋለን።
በቃ የሆነ ነደረሰብን ነገር ለማንፈልገው ነገር መፍትሄ የሚሰጥ አካል እንፈልጋለን። ዛሬ ግን የሰራዊት ጌታ እግዚአብሔር በእናንተ ቤትና በእናንተ ዘመን ላይ ያወራው ነገር እሱ በልጦ ያገኛችኋል። አሜን። የባጋሳ እና መፍትሄ ሲፈልግ በጣም ብዙ ቦታ እንደሄደ ብዙ ዋጋ እንደከፈለ ብዙ እንደተሯሯጠ እግዚአብሔር ቃል ይናገራል። በአንድ ቤት ውስጥ በምትሰራ በአንድ ከምርኮ በተማረከት በአንድ ሴት ምክንያት በዛ ሰው ህይወት ላይ እግዚአብሔር ጣልቃ ሊገባ እንደወደደ እግዚአብሔር ቃል ይናገራል። በጣም ይገርማችሁ እናንተ በደንብ አንብቡት። እኔ ወደ ዋናው መንፈስ ቅዱስ ጸልይ ወደ መንፈስ ያፈሰሰው ነገር እንገራችሁ። ሰውየው ይዞ የመጣው ልምድ አለ፣ የእግዚአብሔር መንግስት ደግሞ ይዞ የመጣው አሰራር አለ። ዳንያ ኮታ ያ ወይ ዘንድሮ ቀጣይ ዘመን ላይ ሰዎች ይዘው የሚመጡት አሰራር ሳይሆን የእግዚአብሔር ዓለም ይዞ የሚመጣው አሰራር በመድራችን በትዳራችን በህይወታችን ላይ ይገለጣል። አሜን አሜን። የናፈቃችሁ የእግዚአብሔርን አሰራር፣ የናፈቃችሁ የእግዚአብሔርን አካሄድ፣ የናፈቃችሁ የእግዚአብሔርን አመጣጥ አትጠራጠሩ። ቀጣይ ዘመን ላይ ቃል ይወጣበት እርሱ ይቀድማል። አሜን። እሱ ይበልጣል። አሜን። ና ሰውየው የራሱ አሰራር አለ። ጀነራል ነው ብቻ አልገባበትም። ዛና የለመደው ነገር አለ። በዛች በቤቱ ሰራተኛ ምክንያት ወደ እስራኤል ሀገር ቢሄድ አለ አንድ ሰው አራባሽዶ ወይ ራሼ አራባሽ ለታጣበት ጉዳይ መፍትሄ የሚሆን አንድ ሰው አለ። ወደዚያ ሰው እኮ ጌታዬ ቢሄድ ከዚህ ከተጣበቀበት ነገር ነፃ ይወጣል አለችው ይላል። ይሄን ሰማ ተነሳ፣ ደብዳቤን ጽፎን ጻፈ። ብቻ እናንተ አንብቡት። እሱ ጋር ከዛ ጉዞ ጀመረ። ወደ እግዚአብሔር ሰው ጋር መጣ። የእግዚአብሔር ሰውና እሱ አልተገናኘውም። የሆነ መስመር ላይ ሰውየው ይዞ የመጣው የራሱ የሆነ አጀንዳ አለ። የምድራዊ እውቀት አለው፣ የምድራዊ አካሄድ አለው። ይዞት የመጣ የራሱ ፕሮግራም አለው። ኤልሳ ደግሞ የተሞላበት የሰማይ ድምፅ አለው። አሜን። ቡራዜና ያ ዘንድሮ ነግራችኋለሁ፣ ከሰማይ የሆነ ድምፅ ያለው፣ ከሰማይ የሆነ ቃል ያለው፣ ከሰማይ የሆነ መልእክት ያለው ዘንድሮ ያሸንፋል። አሜን። ኤልሳ በቃ የሱ የኤልሳ ዓለም የት እንደሆነ ያውቃል። ኤልሳ ተረጋግቶ ዘና ብሎ በቃ ሪላክስ አድርጎ ቃል የወጣበትን ነገር በእጆቹ ይዞ በመንፈሱ ተሞልቶ ይጠብቀዋል። እና አንድ ነገር ነው ያወጣው፣ ሂድና በዮርዳኖስ ምን በልበት ታጠብበት፣ ሰውነትህ ንጹህ ይሆናል አለ። ቀለል ያለ ነገር አንድ ነው የጠራው፣ አንድ ዮርዳኖስ ሂድ ነው ያለው። ዮርዳኖስን ቃል አውጥቶበታል። የእግዚአብሔር ሰው ቃል ተናግሮበታል። ሂድ ወደ ኢትዮጵያ አላለም፣ ሂድ ወደ ምናምን አላለም፣ ሂድ ዮርዳኖስ ነው ያለው። ሌላም ወንዝ የእግዚአብሔር ሰው በአፉ ቢጠራ ይሆንለታል። ሂድና በዮርዳኖስ በቅጥል ልቅበል ሰውነት ንጹህ ይሆናል ብሎ ሲናገር ተቆጣ ይላል። ተቆጣ። እኔ እኮ አለ አያቸው፣ ተቆጣ። አንዳንድ ጊዜ ቃል የወጣበት ነገር እግዚአብሔር ቃሉን የተናገረበት ጉዳይ አጀንዳውን ይዞባቸው የመጡ ሰዎች ከሰዎች ጋር ተስማምተው ለመሄድ ብዙ ብዙ ዋጋ ያስከፍላል። ስለዚህ ይህ ሰውዬ የራሱን አሰራር ያውቃል፣ የራሱን ፕሮግራም ይዞ ነው የመጣው። እግዚአብሔር ሰው ደግሞ እግዚአብሔርን ሰምቶታል። ዘንድሮ እግዚአብሔርን የሰማና ሰውን ሰምቶ የሚያገለግል ዘንድሮ ይለያል። አሜን። ጆሮ ጌታን የሚያይና ከራባሴላ ባጋና ማሴታ ፕራዲቫኖስ ይቅርታ አድርጉልኝ፣ እኔ እግዚአብሔር የሚለኝ ነው እየተናገርክ ያለሁት። ሰውየው ይዞ የመጣው የራሱ አጀንዳ አለ፣ የራሱ ፕሮግራም አለ። እጅ እንዲጫንለት ፈልጎ ነው የመጣው። ያ ብቻ አይደለም፣ እንዲዳሰስለት ነው ይዞ የመጣው። ያ ብቻ አይደለም፣ በጣም የሚገርም ነገር እኮ ነው የሚያወራው። የራሱ አንድ እውነት ነግራችኋለሁ፣ ቃል የወጣበት ዘንድሮ ቀጣይ ዘመን ላይ በአሜሪካ ምድር ላይ በዓለም ዙሪያ ሁሉ ላይ ቃል የወጣው ይበልጣል። አሜን። ቃል ወጥቶ ከሆነ በቤት ቃል ወጥቶ ከሆነ በእውቀት ላይ ቃል ወጥቶ ከሆነ በትዳር ላይ ቃል ወጥቶ ከሆነ በጤንነት ላይ ቃል አውጥቶ ከሆነ ቃል ባሸካ ካራዲያ እግዚአብሔር ታምር ይሰራል። አሜን።
ስለዚህ ዘና አለና እንደዚህ አለ ኮራ ብሎ ኮራ ብሎ ሂድ በዮርዳኖስ ነው ነማ ተቆጣ ነማ በጣም አይዞ እንደሆነ ተቆጣ በከተናደደ ተበሳጨ በቃ ካቂ ዘራፍ አለ ደምን ይያወራ ነው ለኮ አለ አንተ ለኮ መጥቶ ጅሚዳስስ እንደም ይሆነ ሚዳስሰኝ መዳሰስ የለመዳችሁ ሰዎች ይሆነ የሆነ ነገር የለመዳችሁ ኖ ቀጣይ ላይ እግዚአብሔር ሌላ አሰራር ይዞ ይመጣል ኢትዮጵያ ላይ አለማችን ላይ ቀጣይ ላይ ሌላ አደራረግ ይዞ ይመጣል ይበቃል ትውልድ የተጨመረበት ይበቃል ብዙ አላስፈላጊ የሆኑ የእግዚአብሔርን ክብር ያበላሹ የእግዚአብሔርን ሞገስ ያቃለሉ ብዙ ነገሮች ከዚህ በኋላ ይቀጥሉ ቃል ይወጣበት ግን እስከ ጥግ ድረስ ይሄዳል ስለዚህ ቃል አወጣ ሄዳለ በቃ ዘና ብሎ ነብዩ ሄድና እዛ እንዲያለ ደረከተ ሰውየው ነማን እንዴ አገሬ ላይማ እኮ ታላላቅ ወንዞች አሉ አለ ሶስት ሁለት ወንዞችን ጠራ አባና አሉ ፈርፋሉ እነዚህ ሁሉ ይያሉ ዛን ተጣጠሙ አለ ወዳጄ ወንዝነቱ አይደለም ውሃነቱ አይደለም ቃል ይወጣው ይበል አሜን አሜን ቡሩዳ ዘንድሮ እግዚአብሔር በፋይናንሻል ለቃል ያውጣ እንጂ እግዚአብሔር በጤንነት ቃል ያውጣ እንጂ እግዚአብሔር በትዳር ቃል ያውጣ እንጂ እግዚአብሔር ልጆች ላይ ቃል ይረባሼ ካናማስ ያው ነገር እሰ የምትሄድበት የቃል ረባ ሳካካ ቦራዲያሲ አሜን ስለዚህ በጣም የሚገርም ነገር እኮ ነው ወዳጆች በጣም የሚገርም አስገራሚ መልእክት እኔ ጋርም ወንዛ አለ እሱ አንዱን ነው የጠራው እኮ ነብዩ አንድ ነው የጠራው ሂዳል ረጋ ብሎ ሂድ በዮርዳኖስ ታጠብ ትነጻለህ ትለወጣለህ ትቀየራለህ እሺ ማለት ማንን ገደለ እሺ ቢል ምን ችግር አለ ኖ አለ ዴ አገሬ እኮ አሉ አለ ምን የመሳሰሉ ምርጥ አለ ለካ ከምርጥነቱ አይደለም ጉዳዩ ቃል ከወጣበትና ካልወጣበት ጉዳይ አሜን አሜን እነግራችኋለሁ ያባ ዘለ ቱካና ማሴ እግዚአብሔር በቃሎቹ የታመነ በስራ ሁሉ ጻድቅ ስለዚህ ቃል ከሚያልፍ ሰማይ ምድር ቢያልፍ ይቀላል ያለው ጌታ እነግራችኋለሁ ይሄን ፕሮግራም በየትኛውም ዓለም ሆናችሁ ምትከታተሉኝ እናንተ ቤት የወጣው ቃል ዘንድሮ ያስበልጣችኋል አሜን አሜን አልቀረለትም ነማን አልቀረለትም ተበሳጭቶ ሲወጣ አብረውት የመጡ ሎሌዎች አብረው የመጡ የሱ አገልጋዮች እንዴ አሉ ተቆጡት ከዚህ የሚበልጥ ነገር ንጉስ ቢያዝ ንጉስ ወይ ከዚህ የሚበልጥ ነገር ብትታዘዝ ይሄ እኮ በጣም ቀላል ነገር ነው ይሄ እኮ በጣም እጅ ከዚህ የበለጠ ነገር እንኳን ቢሆን ብትታዘዝ አታደርግምን አሜን ተዛ እንደገና ተመለሰና ይላል በደም ስሙኝ ተመልሶ ምን አለ ይላል ብቅ ጥልቅ ብቅ አንዴ ኩርፌ አይመስላችሁ እንደው በጌታ እንትኑ ሳሉት እስቲ ይሄን ቃል እንደው ምሰሙ ሰዎች እንደው እስቲ ድራማ ሲው እንደው ቆያ ያለው ምናምን ብቅ ሰባቴ ነው ደግሞ ያለው እኮ በእኔ ይሄ ነብይ በጣም የሚገርም ነብይ ነው ቶሎ ብሎም ሰውዬው በቃ ቶሎ ብሎ አንዴ በቃ እና አንዴ ግባ እኮ ማለት ይችላል ኦሬዲ ቃል ወጣ ግን የሰውዬውን የውስጡንም ማንነት ለመቀየር ስለፈለገ የሰውየው የውስጡ ማንነት እንደተቀየረ ከፍ ብለን ሳነብ ተሰሙኛላችሁ ስለዚህ ሂድ ሰባት ጊዜ ሲለው ያኮረፈ የሚባል አይ ዶንት ኖ ቢኖር ኢንተርቪው ብናደርገው ጥሩ ነበር ያ ብቻ አይደለም ደግሞ ያልተጻፈውንም የእግዚአብሔርን ቃል መድፈር ኃጢያት ስለሆነ መጻፍ ዝም ያለው ዝም ማለት ጥሩ ነው ግን ሰባት ጊዜ በምን አይነት እየተደሰተ ብቅ ጥልቅ ይበል እየተናደደ ብቅ ጥልቅ ይበል አየዋለሁ በኔ ጀነራልነት በኔ ጦር መሪነት ይሄን ሰውዬ ከዚህ ከእስራኤል ሀገር አጠፋለሁ እያለ ይበል ብቻ የሆነ ስልጣኔን እጠቀማለሁ ይበል ምን እንዳለ ብቻ መጽሐፍ ቅዱስ ምንም አይልም ዝም ነው ያለው ዝም ማለት ጥሩ ነው ግን ሰባት ጊዜ ነው ያለው ግብት ብቅ አንድ ይላል በጌታ በሰባተኛው ነው የነጻው ነው የሚለው ቃሉ ልክ ሰባተኛው ላይ ይላል ግብት ብሎ ብቅ ሲል እንደ ህፃን ገላ የሚል ቃላት እንደ ህፃን ገላ ምኑ ተቀየረላ ለምጹ ከላዩ ላይ ወደቀ የሚል ቃላት ነገር ግን ከህይወቱ ላይ ተገፈፈ ነገር ግን ይህን የነበረበት ታሪክ ተለወጠ ለምን ሲባል ቃል የወጣው ዮርዳኖስ ከአባናና ከፋርፋ ምን አለ በለጠ ዛሬ
ቃል የወጣው ነገር በቤታችሁ ቃል የወጣው ነገር በዘመናችሁ ቃል የወጣው ነገር በትዳራችሁ ቃል የወጣው ነገር በቀጣይ ዘመናችሁ ላይ የሚበልጥበት ዘመን ነው። አሜን። ኢየሱስ ቃል የወጣው ነገር በተቀበለ ጊዜ በተቀበለ ጊዜ የሚበልጠው ነገር ባደረገ ጊዜ በህይወቱ ላይ የሆነው ምንድነው ብለን ስናነብ የመጀመሪያው ነገር ምን እንደምታቀላችሁ እንደዚህ ላይ ቁጥር 17 ላይ ነማንም እኔ ባሪያከ እንግዲህ ወዲህ ከእግዚአብሔር በቀር ሃሌሉያ አሜን ሌሎች አማን ወይኔ ቅዱሳን በደም ስሙ ይበቀጥ የሆነ መንፈስ መጥቶብኛል ስንድሮ ቀጣለኝ ዳጎንና አውሮ አይቀጥልም ያንከተክትልሃል ጌታ ይሰባብርልሃል ጌታ ደባል ዘንድሮ አይቀጥልም ላምብላችሁ ልክ ቃል የወጣውን ተግባራዊ ካደረገ በኋላ አማራጭ እንደሌለ ያውቃላ መፍትሄ ፈልጎ ነው የመጣው ስለዚህ ቃል የወጣበትን ቃል ያልወጣው ይሻለኛል ለሞይ ብዙ አለ እኮ ከበስተጀርባዬ ሀገሬ አለ እኮ እኔ ዋጋ ከፍዬ የመጣሁት እኮ ለዚህ እኮ አይደለም ናምሲ አብረውት የነበሩ ጥሩ መካሪ መቼም እግዚአብሔር ከጎናችሁ ያብዛላችሁና መከሩት አረ ንጉሥ ሆይ ይሄ በጣም ቀላል ነገር ነው አሉት ይሄ በጣም ቬሪ ሲምፕል ገባበል ምን አንተ ዋውስ ገባበል ምናምን ሲሉ ለካ ዋውስ ገባብሎ መውጣትን ብቻ አይደለም ለካ ነገሩ ቃል የወጣበት የማይሰራው ታምራት የለም ቃል የወጣበት ነገር የሞተን በህይወት ያኖራል ቃል የወጣበት ነገር የፈረሰን እንደገና ይሰራል ቃል የወጣበት ነገር ጃቴ ኩሳያ ባረኳችሁ በኢየሱስ ክርስቶስም የሚበልጥ ቃል በቤታችሁና በህይወታችሁ ላይ ይታተም አሜን አሜን ከዛ ደስ ይላል ይሄ ካደረገ በኋላ ቃል የወጣበትን ነገር ከተቀበለ በኋላ ከነጻ በኋላ ከሚፈልገው ነገር ጋር ከተገናኘ በኋላ ራሱ ንዕማን ያለውን ነገር ናብብ ቁጥር 17 5 17 ሁለተኛ ነገሥት 5 17 ለዚህ ነው ነማንም እኔ ባሪያ ከእንግዲህ ወዲህ ከእግዚአብሔር በቀር ለሌሎች አማልክት የሚቃጠል መስዋዕት ወይም ሌላ መስዋዕት አላቀርብም አሜን ፖ ወይ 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 በኢየሱስ አዲያሉ ከንታያ አላቀርብም አክ ከዛ እኔ ከዚህ በኋላ የውሳኔ ሰው ሆነ አሜን ትክክለኛ የሆነ አቋም ያዘ ሰው ሆነ ለምን ሲባል ነካ ቃል የወጣው ነገር ነው የሚበልጠው ቃል የወጣው ትንሿ ሱቅ ቃል የወጣው ያቺ ትንሿ ሰው ማያቃት አገልግሎት ቃል የወጣበት አራባራት ያቺ ትንሿ ቤት አቤት ቃል የወጣው ነገር ነው የሚበልጣል መሰላችሁ ወዳጆች አሜን በኢየሱስ መረኳችሁ ዛሬ ይሄን ላይ የምትከታተሉ ቤት ዓለም ውስጥ ሆናችሁ ይሄን ድምጽ የምትሰሙ ሰዎች በናዝሬቱ ጌታ በኢየሱስ ክርስቶስ በየትኛውም ነገራችሁ ላይ ቃል የወጣው ቃል ታምር ይስራላችሁ አሜን ስለዚህ ሰውየውን የውሳኔ ሰው አደረገው ቃል የወጣበት ነገር ስለበለጠ ምን አይነት የውሳኔ እኔ ባሪያክ ከእግዚአብሔር በቀር በኢየሱስ ክርስቶስም ባንተ ቤት ባንቺ ቤት በእኛ ቤት ከሚሆነው ታምራት የተነሳ የሰራዊት ጌታ እግዚአብሔር ቀጣይ ዘመናችን ላይ በህይወታችን የተናገረው ነገር በልጦ ስለሚታይ ከእግዚአብሔር በቀር ከአንተ አምላክ በቀር ከአንቺ አምላክ በቀር ሌላ አማልክት አናመልክም የሚሉ ጀግኖችን እግዚአብሔር ያስነሳልናል አሜን ስለዚህ የመጀመሪያው ውሳኔ የሰውየው የንዕማን ውሳኔው ምንድነው ተቃላችሁ የሚገርም ውሳኔ በቃ ከእግዚአብሔር በቀር እኔ ሌላ አላመልክም እንደዚህ የሚሰራ እንደዚህ ታምር የሚያደርግ ከብሷኑ ይልቅ በአንዱ ቃል አውጥቶ ታምር የሚሰራ እንዲህ አይነት ኃያል አምላክ እኔ አላየውም ስለዚህ ለሌሎች አማልክት ምን አላደርግም መስዋዕት አላቀርብም አሜን አልከተላቸው አላመልካቸው መስዋዕት አልሰጣቸውም ማለት ወስኛለሁ አለ በቃ በጌታ በኢየሱስም ቃል ያለው ሲበልጥ የውሳኔ ሰው ያደርከናል የውሳኔ ሰው ያደርከናል ስለዚህ ቃል ያለው ይበልጣል ካባናና ፋርባ ዮርዳኖስ በለጠ ምን ስለወጣበት ቃል ስለወጣበት ሄድና ቃል ሄድና በዮርዳኖስ ያቺን እኮ መጥራት ይችላል ሰውየው እኮ የመጣበት ሀገር ላይ እኮ አለ እኮ ወንዞች
እዛይ ግባ ኮሊል ግን ኖ እዚ መጣን እዚ ባለው ቃል ባለበት ቃል መንፈስ በሞላበት በዚ ቃል አወጣለው በዚ ተፈወሳላሉ ሰሽየ መጀመረው ቃል ይወጣበት ከሚበልጥ ሲበልጥ በህይወታችን በኑሯችን የውሳኔ ሰው ያደርጋል ነዕማንን የውሳኔ ሰው አደረገ ከእግዚአብሔር በቀር ወርድ ባይ ወርድ ነገስት ላይ ደግሞ ብዙ ታውታቶች የሚመለኩበት ታሪክ ያለበት ጊዜ ነው ያ ጊዜ በጣም ከባባሪ ሆኑ ነገስታቶች ግራ የሚጋቡበት በጣም ብዙ ታሪክ አለ ግን ነዕማን ወሰነ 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 ምን ሲባል ከእግዚአብሔር በቀር አልከተልም ከእግዚአብሔር በቀር አላመልከው ከእግዚአብሔር በቀር አልሰግድለትም እሱ እግዚአብሔር ነው የኔ አለ ሁለተኛው በጣም ወረድ ብላችሁ ስታነቡ እንደዚህ ይላል እግዚአብሔር ለኔ ለባሪያ በሲ ነገር ብቻ ይቅር ይበለኝ የሚገርም ነው እኮ እኔ ዘጠኝ ሳሳ እግዚአብሔር ሲናገረኝ ሳየው በቃ እግዚአብሔር ምራት ፈልጋለሁ ካንተ ጋር በተከራከርኩበት ልቤ ውስጥ የሆነ ሐሳብ ባሰብኩበት ብቻ እግዚአብሔር ምን ይበለኝ ይቅር ይበለኝ ለካ ከኔ ብዙ ከምቆጥራቸው ይልቅ ቃል ይወጣው አንዱ ይበልጣል አገሬ ላይ ብዙ እንዳለ አውቃለሁ ሰፈሬ ላይ ብዙ እንዳለ አውቃለሁ እኔ ዋጋ ከፍዬ አንተ ጋር ስመጣ የኔ አሰራር አስቤ የመጣሁት ገላዬን እንድትዳስሰኝ ነበር እጅ እንድጭንልኝ ነበር ለምጽ ያለበት ቦታ እንድትነካከ እንድታሻሻይ ነበር ነገር ግን ያልነበረው ተቆጥቻለሁ ተናድቻለሁ ስለዚህ ምንድነው የምፈልገው አለ ምህረት ይቅርታ ምንድነው ይላምብ ብላችሁ በጌታ ቁጥር 18 እግዚአብሔርም ለኔ ለባሪያ አያ እግዚአብሔርን አመልካለሁ እሱን እከተላለሁ ያ ብቻ አይደለም ለሱ መስዋዕት አቀርባለሁ ብሎ ቁጥር 17 ላይ ካወራ በኋላ ቁጥር 18 ላይ እንደዚህ ይላል እግዚአብሔርም ለኔ ለባሪያ በዚህ ነገር ብቻ ይቅር ይበለኝ ጌታዬ በዚያ ምን ይላል ይሰግድ ዘንድ እጅንም ተደግፎ ወደ ሬማት እያለ ብቻ ይናገራል ስለዚህ ልክ ቃል ያለው ነገር ያገኘ ሰው ቃል ያለው የሚበልጥ ነገር ነው ቃል ወጣበት ይበልጣል ልክ ያ የበለጠው ነገር በህይወታችን ውስጥ ይመጣ የምጀምረው ነገር እግዚአብሔርን ብቻ ነው የምናመልከው ያ ብቻ አይደለም የእግዚአብሔርን ምህረት ብቻ ነው በዘመናችን ላይ የምንፈልገው ወራጆቼ ዛሬ መልእክት አለኝ ሃሌሉያ ዛሬ ድምጽ አለኝ ሃሌሉያ ቀጣይ ዘመን ላይ ቃል ይወጣበት ይቀድማል አሜን ቃል ይወጣበት ይበልጣል አሜን አትጠራጠሩ አሜን በሹመት ላይ በአገዛዝ ላይ በአመራር ላይ ቃል ይወጣበት አሜን በልጦ ይቆማል አሜን ቃል ይወጣበት አሜን ቃል ይወጣበት ንግድ አሜን ቃል ይወጣበት አገልግሎት አሜን ቃል ከሰው አሰራር ይወጣ የእግዚአብሔርን አሰራር የናፈቀ ላባራ ዮሐንስ ወንጌል ላይ ምዕራፍ 2 ላይ እቺን እናገርና ከዛ ጸልዬ እጨርሳለሁ የራሳቸው የሆነ ምን አላቸው አሰራር አላቸው የራሳቸው የሆነ ያው ታቃላችሁ ኢየሱስ ክርስቶስ በታድሞ ነበር ሰርግ ይላል ብዙ የሚለው ነገር አለ ሁላችንም በቃላችንም እናቀው ነው ልክ አለቀባቸው ይላል ሃሌሉያ አለቀባቸው በቃ አለቀባቸው ያለቀባቸው በአንድ ቀን የሚሆን ነገር አይደለም የወይን ጠጅ ቢያንስ 7 አመት ይላሉ ቆይቶ ያ እስኪበስል ቆምጠጥ ማነው ፕሮሰሱ በጣም ከባድ ነው ኢየሱስ ግን እያለ አለቀባቸው ማቻራዲያስ አሜን ና መጣው መምህር ወይ ገና ብዙ ታዳሚዎች ያሉ ብዙ የሚመጡ ሰዎች ያሉ በጣም ብዙ ያሉ አልቋል እኮ አለ አብለው ነገሩት ኢየሱስ እንደዚህ ያለ በቃ ምንም ሌላ ነገር አላወራም ጋኖቹ ሙሏቸው አረቃል ሃሌሉያ ለካ ለካ ወራዳ ሊቫንተራሴ ካፉራ ባሻቴያ ኖያ መጻፍ ምን እንደሚታቀራች ሄዳችሁ በደንብ አንብቡ ዮሐንስ ወንጌል ምዕራፍ 2ን ዋናው የተደብቆ ነበር ኦሪጅናሉ የተደብቆ ነበር ነው ያሉት ሰው ሁሉ የመልካሙ የወይን ጠጅ ካለቀ በኋላ መናኛ መናኛውን ያቀርባል
እናንተ የነን መልካሙን ይወይን ጠጅ ኮዲ ታመጣች እንግል በቃ መነጋገሪያ ሆነ አሜን ብቅም ወሎ ጋኖችም ወሎ አሜን አሳዳሪዎችን ያቁ ነበር ይላል እዛው አሜን ቀርተው ሲሰጡ ነገር ወደ ወይን ጠጅ ተቀይሯል ሃሌሉያ በዚያ ቦታ ሚልካል ኢየሱስ ክብሩን ገለጠ ሃሌሉያ እይ ሰይ ቃሪ ወጣበት ይበልጣል ክብር ይታይበታል አሜን ሌላ ምንም 7 አመት አልጠበቀም 10 አመት አልጠበቀም ቃል ብቻ ዳኖችን ሙሉአቸው ሰይ አሜን እነግራቸዋለሁ አባቴ ብሩካኖች ቀጣይ ዘመን ላይ ቃል ወጣበት ይበልጣል አሜን ቃል የተነገረው ነው የሚበልጠው ኪዳን ያለው ነው የሚበልጠው እግዚአብሔር የተናገረው ይበልጣል ብዙ ፕሮሰስ አያስፈልግም አሜን መንቀጥቀጥም አያስፈልግም አሜን ግራ መጋባትም አያስፈልግም ቃል ወጣበት ግን ይቀራል አሜን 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 ተገረሙበት ይላል ብዙዎችም አመኑት የሚል ቃል አለ እሱም ክብሩን ገለጠ አሜን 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 ወራጆቼ ቃል ይወጣል ለፕራሲ ካንያቶ ብሮ ተደብቀ ያለ ወንድሜ ተደብቀ ሻለሽ ወቴ በቃል ተወጣላችሁ ጊዜን የምትጠብቁት ያኮበኮባችሁ መብረሪያ ክንፋችሁ ተዘጋጅቶ የእግዚአብሔርን የቀን እየጠበቃችሁ ያላችሁ ብዙ እግዚአብሔር ያለኝ ነገር አለ እኮ እያላችሁ ቅልቅ ያረገዘች ሴት ለመውለድ የመውለጃ ቀኗን እንደምትጠብቅ የመውጫ ቀን እየጠበቃችሁ ያላችሁ ቃል የተነገረባችሁ ቀጣይ ዘመን ቃል ያለው በልጦ ይገለጣል አሜን ሲገለጥ በውሳኔ ይገለጣል ተውልድን ወደ ውሳኔ እንዲመጡ ያደርጋል አሜን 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 ከእግዚአብሔር በቀር አምላክ የለም ያስባለ የሚሰገድለት እግዚአብሔር ነው ያስባለ የሚመለክ እግዚአብሔር ነው ያስባለ ልክ እንደ ንዕማን ከእግዚአብሔር በቀር ሌላ አማልክት አላመልክም አለ ለምን ሲባል ዮርዳኖስ ላይ ቃል ወጥቶበታል አሜን አባናና ኮፋ አንዱ ጋር ከዛ ደግ ሂድ ዮርዳኖስ ላይ ያለው ስለዚህ ዮርዳኖስ ላይ ቃል ወጥቶበታል Jesus. እነግራችኋለሁ ያባቴ ብሩካኖች ቀጣይ ዘመን ላይ ቃል ያለው በልጦ ይነሳል። ቃል ያለው ኪዳን ያለው የተነገረበት አይመስለኝም ነበር አለ ዘማሪው። አይመስላችሁም አይደል እግዚአብሔር አራት አመት ሲናገር አራት አመት ስትቆጥሩ እሺ ራቅ ያለ ዘመናትን ስታስቆጥሩ አይመስላችሁ ሰዎች ዛሬ መግብ መልእክት አለኝ። ቃል ያለው ቀጣይ ዘመን ላይ ዘመኑ ነው። አሜን ያ ቃል ያለው ቃል ወጣበት በልጦ ሲታየው ሳኔ እግዚአብሔር በቀር እንድትነሳስ አሜን ባላምላክ ሆነ ባልትመርጣለ እግዚአብሔር አምላክ ሆነ እግዚአብሔርን ተከተላለ ያለ ይነሳል ከታይ ዘምለ አያመቻምች ከዛስ ይከተልና እኔ በድያለሁ ይላል አቀ እግዚአብሔር ትልቅነት ይገባዋል ታጋላጭ ቃል ያለው ሰው ሃሌሉያ ቃል የተነገረበት ስለሚበልጥ ሚታዩ ነገር ሁሉ እኔ በድያ ለክ ነው ማን እንዳለው እኔ በድያለሁ ከምህረት በቀር ምንም አልፈልግም ማለት አሜን ሌላ ቦታ እዛ ደግሞ አዲስ ኪዳን ላይ ቅድም የተናገርኩበት ክብሩ ነው አሜን ቀጣይ ዘመን ራባሽ ቃል ያለው ስለሚበልጥ ክብር ይገለጣል አሜን ቃል ያለው ስለሚበልጥ ክብር ብቻ ማክሮቮ ትውልድ ሁሉ ወደ ንስሐ አሜን ያ ብቻ አይደለም ቃል ያለው ሲገለጥ ቃል ያለው ሲበልጥ ከእግዚአብሔር በቀር በዓለማችን ላይ ሌላ የሚመለክ የትኛውም የአምልኮ አጸድ ይሰባበራል። አሜን። ስለዚህ ዛሬ መልእክቴ ቃል ያለው ይበልጣል። አሜን። ዮርዳኖስ በለጠ። አሜን። ለምሲባ ዘላታስ ካባናና ፈርፋ ሰባት ጊዜ ዘላ ኮሶቶ ፕራሳኒያስ ለብዩ ባገኘው ደስ ይለኛል በጠይቀው ምገርም ጀግና ሰው ነው ቃል ዘና ብሎ ሰው ይቆ የተከበሩ አንተ የተባለ አሁን በቃ እንደ ይቅርታ አድርጉልኝና እንደ በቃ ኢትዮጵያን እንደሚመራሰው ወይም አሜሪካንን እንደሚመራሰው ጀነራል ወይም በቃ የሆነ ብቻ የሆነ ዓለምን የሚመራሰው ጀነራል ተልክ ሰው ነው ይሄ በቃ ኮራ ብሎ ዘና ብሎ ሂድ ፈልገ የመጣው እኮ ፎክስ ነው አይደል አለ አዎ ሂድ ምን ጋር ዮርዳኖስ ጋር ዛይድና ሰባት ጊዜ ታውዮ ተመሳጨ ቀጣይ ዘመን ላይ ይበሳጫቱን ይቆጧቱን ይናደዷቱን የሰው አሰራር አይቀጥም አሜን ሶ አምሮ ሚሞሪውስ ሞልቶ ይሄ በልምድ ሎዳ ጋር ይሄ ሚሞሪ በካልኩሌሽን ከዘንድሮ ይቀጥለው አመት አይሰራም የእግዚአብሔር መንግስት በዚያን ሰራ በአምሮ ቢሆነ ነው ነገር ጭምብል አልበሰን ይሆን እንጂ አይ ኖ ብቻውን ታምራት የሚሰራ የእስራኤል አምላክ እግዚአብሔር ይባረክ ተብሎ ተጽፏልና ያነረዳት እግዚአብሔር
ቃሉን በተናገራቸው ነቢያቶች በበለጡ ነቢያቶች ከታይ ዘመን ላይ በመድራችን በአለማችን በትውልዳችን ላይ እግዚአብሔር ይታያል። ዘናችሁ ዘመናችሁን ይባርክ። አሜን። እንጸልይ። እግዚአብሔር የተናገረው ባጋሴና አንቶ ፕሮዞሎኮቶ ፕራስ አይ ብራዳ ይደሎ ፕራዘ ፕራሼ ካቲያኖ ቬኒያ ዛይ ፕራዲያ ኮቫኒያ ላኮፕራሲኒ ላዲያና ከመውደድ ውጪ ምንም ምላሽ የማንሰጥ ጂሰስ እንወዳለን ብንል ቃላቶች የማይመጥኑ ካለው ከንግግራችን በላይ ትልቅ የሆንክ ጌታ እንለምናሃለን። በቀጣይ ዘመናችን ቃል ያለው አንተን ሰምቶ የሚናገር የሚበዛበት ዘመን ስለሆነ እናመሰግናለን። አሜን። ሁኔታን የሚሰማ ሳይሆን ጌታ ብዙ ዘመን እየከሰርን መተናል። ሁኔታን እያየን የሰውን አለባበስ እያየን የሰውን የአመጣጥ ሁኔታ አይተን የአኗኗር ዘይቤያቸውን አይተን ጌታ መንፈስ ምን ይላል ሳይሆን ሁኔታዎች ምን ይላሉ፣ ምን አይነት ሰው ነው እያልን ያወራንባቸው የተናገርንባቸው ካንተ ጋር የተተላለፍንባቸው ዘመን በሙሉ በምሕረቱ ይደምሰስ፣ በቸርነቱ ይደምሰስ። ቀጣይ ዘመን ላይ ግን ቃልን እንደሚሰማ አንተን እንደሚያዳምጥ እንደዚያ እንደ ባሪያክ ጀግና አድርገህ የበክረ ሰው አድርገህ አስነሳ። አንተ ብቻ በዓለማችን ላይ እንድትመለክ ትውልድ ሁሉ ኃጢአትን እንደሰራ አውቆ ንስሐ የሚገባበት ያንተ ክብር ብቻ በዓለማችንና በሕዝባችን ላይ የሚገለጥበት መልካም ዘመን እንዲሆንልን በኢየሱስ ስም እንለምንሃለን። ጌታ ሆይ ብራሴ ከፈኒያ ሳኮታራ ባሽያታያ በፖለቲካው ጣልቃ እንድትገባ፣ በምርጫው ጣልቃ እንድትገባ፣ በየትኛውም ዓለም ላይ ባለ ትውልድንና ተላላቆችን ግራ ባጋባ ጉዳይ ሁሉ ላይ ጣልቃ እንድትገባ። አንተ የሌለበት ባዶ እንደሆነ ቃል የሌለበት ባዶ እንደሆነ ጃሚያ ሳያ አሜን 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 አሜን። ለካ ጌታ ሆይ አንተ ቃል ያላክበት ነገር ሁሉ ባዶ ነው። አንተ ቃል የተናገርክበት ጥቂቱ መድኃኒት ይሆናል። የአባቶች አምላክ እግዚአብሔር እንደተናገርክ ከምድራችን ከትውልዳችን ከዓለማችን መድኃኒት ይውጣ። አሜን። ስለ ሁሉ እናመሰግናለን። አሜን። ይህ ጊዜ መልካም ጊዜ ሆኖልናልና ማደሪያ ይባረክ። አሜን አሜን። በዚህ በተናገርከን ቃል እውነት ታሪካችን ህይወታችን ይቀየር። ስለ ሁሉ ከፍ በል በኢየሱስ ክርስቶስ ጌታ ስም አሜን። እንወዳችኋለን የተወደዳችሁ እግዚአብሔር ቤተሰቦች፣ ሼር አድርጉ፣ ላይክ አድርጉ፣ ተባረኩ። እንወዳችኋለን። ዘራችሁ ዘመናችሁ ይባረክ። እግዚአብሔር በሰጣችሁ ዕውቀት፣ እግዚአብሔር በሰጣችሁ ገንዘብ፣ እግዚአብሔር በሰጣችሁ ጸጋ ከዚህ ራእይ ጎን ቤትም አለመሆናችሁ ይሄን አገልግሎት ደስተኞች ናችሁ የምትካፈሉ ቤተክርስቲያናውን በምን አይነት ሁኔታ ውስጥ እንዳለች ታውቃላችሁ። እየደወላችሁ ከጎናችን እንድትቆሙ በጌታ ፍቅር አሳስባችሁ እንወዳችኋለን። ሻሎም።